ሰላም ፕሮዲሰር ኮሚኒቲ እንደናችሁ ሊኒክስ ነኝ እንኳን ወደ ሊኒክስ ቢትስ በሰላም መጣችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ብትቀላቀሉን ደስ ይለናል ዛሬ ደግሞ ለየት ያለ ነገር ይዤላችሁ ነው የመጣሁት ካስታውሳችሁ በእናንተ ፍላጎት መሰረት አንድ የደብስቴፕ ኢሴንሻል ፓክ ሪሊዝ አድርገናል እና ስለሱ ዋኪንግ ስሩ ነው እንዴት መጠቀም እንችላለን እና ደግሞ የተለያዩ የደብስቴፕ ሳውንድ ዲዛይን እና ሳውንድ ሴሌክሽን ሲክሬቶችን ነው ይዘንላችሁ የመጣ ነው ይሄ ሃይላይት ቪዲዮ ነው ሃይላይት ቪዲዮውን አይታችሁ ምን እንዲጨመርላችሁ ምን እንዲቀነስ የምትፈልጉት ነገር ካለ እንድታዩት ብለን ነው ይሄን ቪዲዮ የሰራ ነው ይሄ ዋኪንግ ስሩ ቪዲዮ ነው ሃይላይት ነው የምናደርገው ከቪዲዮ ጋር አብራችሁን ቆዩ ሊኒክስ ነኝ እንኳን ወደ ሊኒክስ ቢትስ በሰላም መጣችሁ ምን ጀምረው ከድራም ሮሉ ነው ድራም ሮል ኢዚ ሆነ ድራም ሮል ይሰራ ነው እንደዚህ አይነት ነገር 140 ቢፒኤም ላይ ነው ያለው አለው ሌላ ፓተርንቱ ድራም ሮል አለው እንደዚህ አይነት ነገር ፓተርን 3 ሲረም ነው የተጠቀምነው አኒማል እንደዚህ አይነት ነገር ነው የፈጠርነው ሁለተኛውም በተመሳሳይ ሲረም ነው ሲረም ላይ ነው ሳውንድ ሲክሬት እንደዚህ አይነት ሳውንዶች እንዴት እንደምንሰራ ነው ማሳያችሁ እንስማት እንደዚህ አይነት ነገር ፓተርን 4 እንደዚህ አይነት ነገር ፓተርን 5 6 7 የለንም ኦኬ እንደገና ደግሞ በተጨማሪ ኢንስትሩመንቶች እንዴት ሳይድ ቼን እንደምናደርጋው እነዚህ እንዳለ ሳይድ ቼን ተደርገዋል እንደምትመለከቱት እና የተወሰኑ ኢፌክቶችንም ተጠቅመናል እንዴት እሱንም እንደምንሰራ እናሳያችኋለን በቀጣዩ ቪዲዮ እስከዛ ድረስ ግን ሙሉ ሙዚቃው እንዴት እንደሚሰራ ሃይላይቱን ተመልከቱ በፕሮግራማችን ደስተኛ እንደሆናችሁ ተስፋ እናደርጋለን የቴሌግራም አዲስ ቻናል ከፍተናል እሱን ቻናል ብትቀላቀሉ ተጨማሪ አዳዲስ ነገሮችን ስለዚህ የኤፍኤል ስቱዲዮ ክላሶችን እና ደግሞ የተለያዩ ፓኮችን ቀጥታ እዛ ላይ ፖስት ስለምናደርግ ቦቱ ያን ያህል አመቺ አይደለም እያሉ ነው ከፕሮጀክት ፋይል ማግኛ ውጪ ትልልቅ ፋይሎችን ስንልክ አዛይ የሆነ ስላስቸገረን እሱ ላይ ፕሮጀክት ፋይል ብቻ ስለሆነ የምንልክላችሁ ፓኮቹን የምታገኙት እዛው ሊኒክስ ቢትስ የሚል ኦፊሻል የቴሌግራም ቻናል አለን እሱ ላይ ነው የምታገኙት በቀጣዩ ቪዲዮ እስክንገናኝ ሰላም ሁኑ ኢትዮጵያ ኢንተርቴይንመንት አውት